አምሮን ይዣለሁ ኩላሊቱን ይዣለሁ ኩላሊቱን ይዛል ይሄ ወንድ ብልቱን ይዣለሁ ኦኬ ምን ታረከው ከሚስቱ ጋር እንዳይተኛ ኦኬ ከተጋባን ሁለት ተመለውን ነው ግን ምንም አብራቹ በቃ መተኛታችሁ አዎ በፕሮግራም አንችልማ ጋጣሚ አንዳንዴ ነው እንጂ ዜሮ ያረጋቸዋል ዜሮ ነው እግዚአብሔር አምላክ ድንቅ ጌታ ነው ሁለት አመት ሙሉ አልጋ ላይ ወንድምና አቶ ነዋል ባልና ሚስቶቹ ያለም ወጋው ከናንተ ላይ እንዴት ልናገር የዛሬ አመት ልጅ ይዛችሁ እዚህ ተመጣላችሁ እጣታችሁ እዛ ጋ ያለውን ወንዱን ወንዱን አምጡት ወንዱን ሲጮህ የነበረው ሲጮህ የነበረው ና ና ብሪጓል አሳው ካልቻ አውራ ስማ ካልቻ ኦኬ ካልቻ የሰተን ማረም የሰተን ማረም ካልቻ በጥንቆላ ነው ያዝኩት በጥንቆላ ነው ያዝኩት በጥንቆላ ነው የገባው ካልቻ ናንተ ስንት ጊዜ ተቀመጥክበት ቆይቻለሁ ቆይታል ቆይቻለሁ ምን ምንድን ነው የምታረገው እሱ ላይ ሆነ አምሮን ይዣለሁ አምሮን ይዣለሁ አምሮን ይዛል አምሮን ይዣለሁ ኩላሊቱን ይዣለሁ ኩላሊቱን ይዛል አዎ ይሄ ወንድ ብልቱን ይዣለሁ ብልቱን ይዛል አዎ ብልቱን ይዣለሁ ኦኬ ምን ልታረከው ከሚስቱ ጋር እንዳይተኛ ኦኬ ማነች ሚስቱ ስሟ አዲስ ናት አዲስ ከበደ ኦ ማን አዲስ ከበደ አዲስ አዲስ አለች አዲስ አልመጣችም አልመጣችም አንተ ብቻ ነህ እሱን ይዘህ የመጣው ኦኬ ስለዚህ ሚስቱን ልታፋታው ትፈልጋለህ እ አዎ ልታፋታው ቃልቻ ነህ አዎ ኦኬ ማን ነው የቃልቻ ስም ማርያም ማርያም የእናቷ የእናቷ ማርያም ነህ? እናንተ ቃልቻ ነህ ግን የምትጠራው በማርያም ነው? በማርያም ኦኬ መቼ ነው የምትከበረው? እሁድና ቅዳሜ ነው። እሁድና ቅዳሜ ያከብሩዋል? በየሳምንት ነው በአመት? እሱ አይፈልግም በጠንቆላ ነው ያየው አይፈልግም እሱ በጠንቆላ ነው አዎ በጠንቆላ ነው እናቷ ነው አስጠነቀለች እናቱ ከራሷ ወደ እሱ እንዳልፍ እንዳል አስጠነቀለች እልልታ ጭብጨባ ለጌታ ለኢየሱስ አለቀህም ብለው ሀገር ያማምረ ወያም ነገር ምገለሶ ካከበረ ስም ሲጠራበት የተማረረ አልቻለም አዘዘው ሀገር ተባረረ ተነስ ጂሰስ ተነስ ወንድሜ ማን ነው ስም? ታምሩ ታሜ አቤት እንኳን ደህና መጣ አሜን ደህና ነህ ወይ ደህና ነኝ ኢየሱስ ይወድሃል አሜን አሜን ትላለህ አሜን ቀና በል እስቲ አዲስ ማን ነች አዲስ ከበደ ሚስቴ ናት አዲስ ከበደ ሚስቴ ነች አዎ አንተ ማርያም የሚባል ማርያም የምትባል መንፈስ አያለው አንተ ላይ ና የመንፈስ ሁሉ ጊዜ ቀዳሜና ወድ የሚከበር ነው ጌታ ግን ነጻ አውጥቷል ስማኝ እኔ ምልህ ማነው ስምህ ታምሩ ታምሩ
ከሚስት ጋር እንዳትተኛ ወንድነትን ይዟል። አዎ በትክክል። አብራ መተኛ ታችሉ? አልችልም። ስንት ጊዜ ነው ከተጋባችሁ? ከተጋባን ሁለት ተመለውን ነው። ግን ምንም አብራችሁ በቃ መተኛ ታችሉ? አዎ በፕሮግራም አንችልም። አጋጣሚ አንዳንዴ ነው እንጂ ዜሮ ያረጋቸዋል። ዜሮ ነው። ስማ ልጅ ወልዳቸዋል? ልጅ ወልዳቸዋል? የለንም አልወለድንም። እንዴት ትወልዳለህ አንተ ለዜሮ አድርጎ? እህቶች ትወልዳላችሁ። ባልና ሚስት መካከል የገባውን ወጋውታው። አንድ ሰው አሜን አላለም? ታሜ በቃ ወንድነት ተመልሷል። አሁን ቶሎ በልና ሂዳ መቼ እጅ አልሰጥም ለጠላቶች። ሉክ እግዚአብሔር አምላክ ድንቅ ጌታ ነው። ሁለት ዓመት ሙሉ አልጋ ላይ ወንድምና እህት ሆነዋል ባልና ሚስቶቹ። የለም ወጋውት ከእናንተ ላይ አሜን አላለም አንድ ሰው? በጣም ብዙ ሰዎች በገስታው ስም ይመጣሉና ጥሩ ነበርኩ ምናምን፣ የሆነ ጊዜ ግን ምን እንደሆነ አላውቅም። አሁንማ እንዳንፈተን ብለን እሷ መኝታ ቤት እኔ ሳሎን ነው የምንተኛው የሚሉ ሰዎች አሉ። እዚሁ እስካላችሁ አይ ፕሮፌሳይ ዛሬ በኢየሱስ ክርስቶስም ያጋኔን ከላያችሁ ላይ ተመታ። አሜን። የሚያምን አሜን ይበል። አሜን። ክብር ለጌታ ይሁን። አሜን። ታሜ አቤት። የት ነው ከየት ሀገር ነው የመጣችሁት? ከወሎታ ነው። ወሎታ ወሎታ። ጌታ ይባረክ። ስማኝ ያ ሳንጎማ ያ በቤት የሚመለከው አምልኮ እግዚአብሔር አምላክ ሰብሮልሃል። ታሜ ሰላም ነው። ትንቢት ልናገር። የዛሬ ዓመት ልጅ ይዛችሁ እዚህ ትመጣላችሁ። እልልታ ጭብጨባ ለኢየሱስ ክብር። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።